ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። እንደምታውቁት በስላሴ መንፈሳዊ ኮሌጅና በሰዋሰው ብርሃን መንፈሳዊ ኮሌጅ ከያገሩ ያመጣን ከየቤተ ክርስቲያኑ ያመጣን 448 መምህራን እስካሁን አስመርቀናል። የኔ ልጆች ደግሞ ለየት ያሉ ልጆች አሉኝ። እነዚያ ልጆች ዳሰነቾች፣ ሐመሮች፣ በናዎች፣ ጸማዮች፣ ሞርሲዎች፣ አሪዎች፣ ኛንጋቶሞች፣ ማሊዎች፣ ወይቶች፣ ዲሚዎች፣ ቦዲዎች፣ ዘርሲዎች ሰላም ብለዋቸዋል። ተንተን ኩሎዲቅ ወእግዚአብሔር አንሳኒ ለመውደቅ ተፍገምግሜ ነበረ እግዚአብሔር ግን አነሳኝ ብለዋል ነብዩ እግዚአብሔር ዳዊት። ወደ ክቡር አባታችን በኩረ ትጉሃን ገብረ መስቀል ኃይለ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የልዑል እግዚአብሔር ልጆች ምእመናን እንደምን አደራችሁ? እንኳን አደረሳችሁ። ሕዝቤ ሆይ ና ወደ ቤትህ ግባ። ትንቢተ ኢሳይያስ ምዕራፍ 26 ቁጥር 20 ዛሬ የምንማማርበት ኃይለ ቃል ነው። የትኛው ቤት ነው የምንገባው? የተጠራ ነው። የትኛው ቤት ነው? ቤት በሉ እስቲ። ክርስቲያን፣ ቤተ ክርስቲያን ምን ማለት ነው? ትርጉሙ የክርስቲያኖች ቤት ማለት ነው። ክብር ምስጋና ለመድኃኔዓለም ይሁን። አዎ፣ የክርስቲያኖች ቤት ይሄ ነው። የተጠራነውም ወደዚህ ነው። ምናልባት ብዙ ደሳሳ ጎንጆም ያለው አለ፣ ፎቅም ያለው አለ፣ ትልልቅ ህንፃዎች ያሉት አሉ፣ ሶስት አራትም ብዙ ያለው አለ። ያ የስጋ መኖሪያ ነው፣ የስጋ መጠጊያ ነው። ለአንድ ሰው ሶስት ነገር ያስፈልገዋል፤ ቤት፣ መኖሪያ፣ ምግብ፣ ልብስ ያስፈልገዋል። ሶስት ነገር። ያ ለስጋ ነው፣ የስጋ መኖሪያ፣ የስጋ ልብስ፣ የስጋ ምግብ፣ የስጋ ህይወት የሚኖሩ ሰዎች የሚያደርጉት ነው። አሁን ግን እግዚአብሔር በታላቁ ነቢይ በኢሳይያስ አደረና ህዝቤ ሆይ አለ። የእሱ ህዝብ ያደረገን እግዚአብሔር ክብር ምስጋና ለሱ ይሁን። ልብ በሉ፣ በሕገ ኦሪት ሁለት ስም ያላቸው ሰዎች አሉ፤ ህዝብና አህዛብ የሚባሉ። ህዝብ ማለት የእስራኤል ህዝብ አማኞቹን ማለት ነው። የሚያምኑት ህዝቤ አላቸው፣ የማያምኑትን ደግሞ አህዛብ አላቸው። መለያቸው ሁለት ነገር ነው። አንደኛው መገረዝ፣ አንደኛው ደግሞ አለመገረዝ ነው። የተገረዙት አማኝ ይባላሉ። የተገረዙት አማኝ ይባላሉ፣ የእግዚአብሔር ህዝብ ይባላሉ። ያልተገረዙት ደግሞ አህዛብ ይባላሉ። ይህ መገረዝና አለመገረዝ ወደ አዲስ ኪዳን ሲመጣ ደግሞ ማመንና አለማመን፣ መጠመቅና አለመጠመቅ ማለት ነው። ገብቷችኋል? አሁን የተጠመቁት ማን ይባላሉ? ህዝበ ክርስቲያን ይባላል። ማን ይባላል? ህዝበ ክርስቲያን ይባላል። መገረዝ አለመገረዝ አሁን አይጠቅምም። ልብን መግረዝ ነው አሁን የሚያዋጣው። ልቡ የተገረዘለት ልቡ ያመነ ሰው ነው የሚያስፈልገው። አሁን መገረዝ አለመገረዝ ሳይሆን አሁን አምኖ መጠመቅ ነው። ያመነ በሉ፣ የተጠመቀ ይድናል። ማርቆስ 16 ቁጥር 16 ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ አይድንም፣ ይፈረድበታል ይላል ቃሉ። ስለዚህ መለያችን አሁን ማመን መጠመቅ፣ አለማመን አለመጠመቅ ነው። ህዝብ ሆይ፣ የማ ህዝብ? የእግዚአብሔር ህዝብ ሆይ ና ወደ ቤትህ ግባ። ቤታችን ማን ነው ንገሩኝ?
ቤተ ክርስቲያን ክብር ምስጋና ለመድኃኔዓለም በቤቱ የሰበሰበን ልጆቹ ያደረገን በስሙ እንድንጠራ ያደረገን እግዚአብሔር ክብር ምስጋና ለሱ ይሁን። አመስግኑት። በስሙ እንድንጠራ በስሙ እንድንሰበሰብ የሱ ልጆች እንድንሆን ያደረገን እግዚአብሔር ክብር ምስጋና ለሱ ይሁን። እንዲህ ይላል፣ ሕዝቤ ሆይ ና ወደ ቤትህ ግባ፣ ደጅህንም በኋላ ዝጋ፣ ቁጣው እስኪያልፍ ድረስ ለጥቂት ጊዜ ተሸሸግ። በምድር የሚኖሩ ሰዎች በበደላቸው ምክንያት ቁጣው በስቷልና ይላል። በምናችን ምክንያት? በበደላችን ምክንያት ቁጣው በስቷል። ስለዚህ ወደ ቤት ግባና ተሸሸግ፣ ጸልይ። ወደ ቤት መግባት ማለት ሶስት ነገር ያስፈልገዋል። አንደኛው መዳኛ ያመነ ይድናል ነው። ያ ንጉስ በእግዚአብሔርም መሳሪያ መገልገያ በነዋየ ቅድሳቱ ጠጣበት፣ በላበት፣ ተደሰተበት ይላል። እናም እንዲህ አለው እግዚአብሔር፣ በእግዚአብሔር ዘንድ ተመዘንክ፣ ቀለህ ተገኘህ ይላል። እግዚአብሔርን በመድፈሩ አይደለም እንዴ? ንገሩኝ። ነው አይደለም? የእግዚአብሔርን ነዋየ ቅድሳት ስላቃለለ ተመዘነ፣ ቀሎ ተገኘ፣ ተጣለ። የስናፍጭ ቅንጣት የምታክል እምነት ቢኖራችሁ ትድናላችሁ ነው የሚለው። ስንመጣ እኮ እንድናለን ብለን ነው አይደለም ወገኖች? ያለ እምነት በሉ እስቲ እግዚአብሔርን ደስ ማሰኘት አይቻልም። ያለ ምን? ሮሜ ምዕራፍ 11 ቁጥር 6 ተመልከቱ። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። የዋሆች እግዚአብሔርን ያውታል። ልባቸው ንጹህ የሆነላቸው ብፁዓን ናቸው። በልባቸው ንጽህና፣ በልባቸው ቅድስና፣ በልባቸው እምነት አዎ እሱን ያዩታል ይላል። ይነጋገራቸዋል እግዚአብሔር። ሙሴን እግዚአብሔር የዋ ስለሆነ፣ ቅን ስለሆነ፣ ታዛዥ ስለሆነ እግዚአብሔር 570 ቃላትን አነጋገረው። ክብር ምስጋና ለመድኃኔዓለም። አዎ ሙሴ አለው ሊቀ ነቢያት ሙሴ፣ የነቢያት ሁሉ አለቃ ሙሴ፣ አንተን እንደሌላው ሰው በህልም በራእይ አይደለም የማነጋግርህ። እኔ እግዚአብሔር ቃል በቃል አነጋግርሃለሁ ብሎ 570 ቃላት አነጋገረው። እግዚአብሔር የተመሰገነ ይሁን። እንዲህ ነው እግዚአብሔር። ልባቸው ንጹህ የሆነላቸው ሰዎች ቅኖች ናቸው። ስለዚህ ነው እና አንደኛ ወደ ቤተ ክርስቲያን ስትገቡ ከበር ጀምራችሁ፣ አዎ ጫማ ከማውለቅ ጀምራችሁ፣ ንጽህናን ከመጠበቅ ጀምራችሁ ይቺ ቤተ ክርስቲያን በቀን 600 መላእክት በሌሊት 600 መላእክት ይጠብቋታል። ክብር ምስጋና ለመድኃኔዓለም ይሁን። እንደ ሻሽ ተነጥፈው ሰይፋቸውን ይዘው ከበር ሙሴ ሙሴ የምትረግጣት መሬት አዎ የምትረግጣት እች አፈር የተቀደሰች ናት፣ የእግርህን ጫማ አውልቅ አለው። ለምን መሰላችሁ? ተራራዎች እግዚአብሔር ሥራ የሰራባቸው ናቸው። ሲና ተራራ፣ ደብረ ታቦር ተራራ፣ ደብረ ዘይት ተራራ፣ እነዚህ ተራራዎች እግዚአብሔር ቀራንዮ ተራራ ሥራ የተሰራባቸው ናቸው። ተራራ ማለት የቤተ ክርስቲያን ምሳሌ ነው። ስለዚህ ወደ ሲና ተራራ ለመውጣት ጫማህን አውልቀ ከተባለ ወደ ቤተ ክርስቲያን ስትገቡ ጫማ ማውለቅ፣ ንጽህና መጠበቅ ያስፈልጋል። ቤተ ክርስቲያን ገብቶ አዎ ረክሶ ኃጢአት ሰርቶ መሄድ አያስፈልግምና ነው። ስለዚህም አዎ ወደ ቤት ስትገቡ በእምነት መግባት። መጽሐፈ መክብብ ምዕራፍ 5 ቁጥር 1 ተመልከቱ። ወደ ቤተ እግዚአብሔር ስትገባ አለ እጅንና እግርህን ጠብቅ፣ አንደበትህንም ጠብቅ፣ የማታደርገውን ነገር እንዳትሳል፣ በስለትህም እንዳትያዝ፣ በአነጋገርህም እንዳትስት፣ አንደበትህን ጠብቅ ይላል። ስለዚህ እጅ፣ እግር፣ አንደበት ሳይጠበቅ እዚህ ያልሆነ ዘለፋ ያልሆነ ነገር መናገር፣ ዋዛ ፈዛዛ ቤተ ክርስቲያን ውስጥ ገብቶ መናገር ስለማይገባ በእምነት መግባት ያስፈልጋል። አንደኛ
ሁለተኛ ወደ ቤተ ክርስቲያን ስትገቡ ከእድፋችሁ ትነጻላችሁ። ንስሐ ማለት ነው። ምን ማለት ነው? አንደኛ ያዕቆብ መልእክት ምዕራፍ 1 ቁጥር 27 አዎ ንጹህ አምልኮት ማለት ከዓለም እድፍ ሰውነትን መጠበቅ ነው ይላል። በቀን 3 4 ጊዜ የሚታጠቡ ሰዎች ሊኖሩ ይችላሉ። ግን ምናቸው ነው የሚያነጹ ንገሩ? ለስጋቸው እኮ ነው። ለስጋ ነው። የነፍስ ቅድስና የነፍስ ንጽህና ደግሞ አዎ ንስሐ ያስፈልጋል። የዓለም እድፍ ብዙ ስለሆነ የዓለም እድፍ የተባሉ 7 የሚያረክሱ ከእግዚአብሔር ጋር የሚያጣሉ በማቴዎስ ወንጌል ምዕራፍ 15 ቁጥር 19 ተጽፈው ተቀምጠዋል። 2 ብለን እናያቸዋለን። አንደኛው ሰውን የሚያረክሰው ከእግዚአብሔር ጋር የሚያጣለው የመጀመሪያው ከልብ በሉ ሲላችሁ የሚወጣ ክፉ ሐሳብ። ክፉ ሐሳብ ሁሉ ከልብ ነው የሚመጣው። አንደኛው የመጀመሪያው ትንቢተ ኤርምያስ እንደተናገረው በምዕራፍ 2 ላይ እንዲህ ብሏል፣ የሰው ልብ ክፉ ነው ማንስ ሊያውቀው ይችላል ይል። ስለዚህ ይህንን መግዛ ስላልቻለ ልበ አምላክ ዳዊት እንዲህ አለ በመዝሙር 50 በቁጥር 10 ላይ አቤቱ እግዚአብሔር ሆይ በሉ እስቲ ሁላችሁ ንጹህ ልብ ፍጠርልኝ፣ አይኖቼን ከክፉ ከልክል፣ ለከንፈሮቼም ጠባቂ አኑራል። ይሄን መጸለይ ያስፈልገናል አያስፈልገንም? ይሄን ያስፈልገናል ወገኖች። እምንቆጣጠረው አይደለም። ልባቸው የሳተ ብዙ ናቸው። ልባቸው የደከሙ የዛሉ ሰዎች እኮ ራሳቸውን ዛፍ ላይ ሰቅለዋል። መርዝ ጠጥተው እኮ ራሳቸውን አፍርሰዋል። ራሳቸውን ያፈረሱ የገደሉ የሉ? ቤተ ክርስቲያን እኮ እነዚህን አትፈታም። ከቤተ ክርስቲያኑ 40 ክንድ ይራቅ ይላል። እንዳይገባ ቤተ ክርስቲያን ውስጥ ፍታት አይደለም 40 ክንድ ከቤተ ክርስቲያኑ ይራቅ ይላል። ቤተ ክርስቲያን አይቀበል፣ አይፈታም፣ አይገባም። ለምን ያላችሁ እንደው የእግዚአብሔርን ቤተ መቅደስ አፍርሷልና። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላል። የማን ቤተ መቅደስ ናችሁ? ታምናላችሁ አይደለም ወገኖች? የእግዚአብሔር ቤተ መቅደስ ናችሁ። ይሄን ቤተ መቅደስ ብትጠብቀው እግዚአብሔር ይጠብቃል። ይሄን ቤተ መቅደስ ብታፈርሰው ግን እግዚአብሔር ያፈርሳል እንጂ አይሰራህም ይላል ቅዱስ ጳውሎስ። ይሄን ቤተ መቅደስ ያፈረሰውን ያፈርሰዋል ይላል። ስለዚህም እናቶች፣ አባቶች፣ እህቶች፣ ወንድሞች አዎ ልቡ ሲስት፣ ልቡ ኃጢያት ሲሰበስብ፣ ልቡ በኃጢያት ሲሞላ ያን ጊዜ ልባችን ሲስት ሃይማኖት ይለውጣል፣ ራሱን ያጠፋል፣ ኃጢያት ይሰበስባል። ስለዚህም አሁን እግዚአብሔር ምን አለ መሰላችሁ? ከልብ የሚወጣ ክፉ ሐሳብ ይገላል፣ ከእግዚአብሔር ጋር ያጣላል፣ ሰውን ያረክሳል አለ። አንደኛ። ሁለተኛ መግደል። ሰው የገደለ ደም አፍሳሽ ነው። ኃጢአት የሰራ ነፍሱን የገደለ ነው። ነፍሰ ገዳይ ማለት የራሱን ነፍስ በኃጢአት የገደለ ማለት ነው። ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ መላየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ አድመኝነት፣ ይህን የሚያደርግ የእግዚአብሔርን መንግሥት አይወርስም። ነፍሰ ገዳይ ማለት በኃጢአት ነፍሱን የገደለ ማለት ነው። በማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ እንዲህ ይላል፣ ስጋችሁን ለሚገላችሁ አትፍሩ፣ ይልቅስ የምትፈሩትን እኔ ልንገራችኋል፣ ነፍስንም ስጋንም መግደል የሚችለውን ፍሩት። ነፍስ መግደል የሚችለው ምን ማን ነው? ማን ነው ንገሩኝ። ነፍስን ማዳን የሚችለው ማን ነው? መግደል የሚችለው ማን ነው? አዎ መግደል። አንደኛው ደም ማፍሰስ፣ ጓደኛውን፣ ባልንጀራውን። ሰው የገደለ ሰው የሰው ደም አፍሷልና ይጠየቃል። ሁለተኛ ነፍሱን ደግሞ ገሏል።
የሰው ነፍስ አጥፍቷልና የራሱን ነፍስ በኃጢአት ገሏል። ወደዚህ ቤተ ክርስቲያን ስትገቡ መዳን እንዳለ መንጻት እንዳለ አዎ እንድታውቁ ነው። ሶስተኛው ደግሞ ምንድነው ንገሩኝ? ምንዝርነት። ማመንዘር ማለት ምን ማለት ነው ያላችሁ እንደው በእግዚአብሔር ላይ ማመንዘር። አንድ ወንድ በሚስቱ ላይ ቢሄድ ምን ይባላል? አመነዘረ። በባሏ ላይ ብትሄድስ ምን ትባላለች? አመነዘረች ይባላል። በእግዚአብሔር ላይ የሚያመነዝር ሰው ደግሞ ጣዖት አምላኪ ይባላል። ለድንጋይ ለእንጨት የሚሰግድ ለጠንቋይ ለቃልቻ ለአስማተኛ ለመተተኛ የሚሰግድ ጣዖት የሆነው ሰው ጠንቋይ ሆኖ ለራሱ ያሰግዳል። አውቃለሁ ይላል። ይችላልን? ይችላል ወገኔ። ሰው ለሰው ይሰግዳልን? አዎ የኔ ጌታ ያሉ የሚሰግዱለት። ልብ በሉ፣ ደግሞ የሚያሰግደው የሚካኤልለትና የገብርኤልለት ነው። ምስክር ባለበት ሩፋኤል እኮ ምስክር ነው። ሄዳለች፣ ሰግዳለች፣ ሰግዷል። ሚካኤልና ገብርኤል ይመሰክሩባችኋል። እስመ ይፈጸም አፍ ዘይነብብ አመጻ። አመጽ ሽንገላ የምትናገር አንደበት ትዘጋለች። የጠንቋይ ልጆች ጠንቋዮች ናቸው። የእግዚአብሔር ልጆች የእግዚአብሔር ልጆች ናቸው። የእግዚአብሔር ልጆችና የጠንቋይ ልጆች በዚህ ይለያሉ። ጣዖት አምላኪ ጨሌ አምላኪ ነው። ጣዖት አምላኪ ጠንቋይ ጠያቂ ነው። ጣዖት አምላኪ ቦረንትቻ ደፊ ነው። ጣዖት አምላኪ በጣዖት ቤት በጠንቋይ ቤት በመተተኛ በአስማተኛ። ዛሬ ስንቱ ሰው እየተዘረፈ ነው በየመኪናው። እንደ እግዚአብሔር ያለ ማንም የለም ወገኔ። ከእግዚአብሔር ትንቢተ ኢሳይያስ ምዕራፍ 45 ቁጥር 8 ጀምራችሁ ተመልከቱ። ዓለምን የፈጠርኩ እኔ ነኝ፣ ሰውን የሰራሁ እኔ ነኝ፣ ከኔ በቀር ሌላ አምላክ የለም ይላል። ክብር ምስጋና ለመድኃኒዓለም ይሁን። ማንም የለም፣ ማንም የለም ወገኔ። እግዚአብሔር ያልፈጠረው አለ እዚህ ውስጥ? ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ አምላክ የለም ይላል። ሐስሮሮክሱ በምግባሪሆሙ፣ በስራቸው በአስተሳሰባቸው ጎሰቆሉ ረከሱ አለ ልበ አምላክ ዳዊት። ሰነፎች ናቸው። ሌላው ደግሞ ምንዝርነት ማለት ማየት ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 27 በአይኑ አይቶ በሉ በልቡ ያሰበ አመነዘረ ይላል። ማመንዘር ማለት ማየት ነው። ማመንዘር ማለት ማሰብ ነው። ለዚህ ነው ቤተ ክርስቲያናችን ክብ ሆና ሴቶቹ በደቡብ ወንዶቹ በሰሜን ካህናቱ በምስራቅ ገብተው መቅደስ የሚገናኙ። ለዚህ ነው በአይናችን እንኳን አስበን እንዳንስት ነው ወገኔ። በአይኑ አይቶ በልቡ ያሰበ አመነዘረ። ማመንዘር ማለት ማሰብ ነው። ማየት ይቺ ይተሱ እንደቸም ያለም ጣጣ ነው። ከዚህ ቀጠለና አራተኛ ዝሙት አለ። ዝሙት ድርጊት ነው። ዝሙት አየ፣ አሰበ፣ አደረገ ማለት ነው። ሮሜ ምዕራፍ 1 ቁጥር 27 እነዚህ ሰዎች ሴቶችን መገናኘት ትተው ወንድ ለወንድ አመነዘሩ፣ ዝሙት ፈጸሙ። እነሆ እግዚአብሔር ለማይገባ አእምሮ አሳልፎ ሰጣቸው ይላል። ጠፍተዋል እኮ የሉ፣ መድኃኒትም የላቸው። ዝሙት ማለት አዎ መርከስ፣ መውደቅ፣ ማድረግ ማለት ነው። እግዚአብሔር ከዚህ ያድነን። አምስተኛው መስረቅ ይላል። ትንቢተ ሚልክያስ ምዕራፍ 3 ቁጥር 7 ሰው እግዚአብሔርን ሊሰርቅ ይችላልን? እናንተ ግን ሰርቃችሁኛል፣ እነርሱም ምንድነው የሰረቅን ይሉኛል። አስራቱን በኩራቱን ሰርቃችኋል፣ በእርግማን ቀን እርጉሞች ናችሁ ይላል። ስለዚህ የመጀመሪያው ስርቆት ማለት አስራት በኩራት ነው። የጉልበት፣ የእውቀት፣ የገንዘብ አስራት። እናንተ ሌቦ
ሌቦች አለ እግዚአብሔር እናንተ ሌቦች ገንዘቤን ሰርቃችኋል። እግዚአብሔርን ሰርቆ መክበር የለም። እግዚአብሔርን ሰርቆ በረከት በቤት የለም፣ በኪስ የለም፣ በቦርሳ የለም። ወገኔ ብዙዎቻችሁ በረከት ርቋችሁ ይሆናል፣ ግን የእግዚአብሔርን አስራት አልከፈላችሁ። ብዙ ሰዎች እዛ ላይ ወጥተው ዛታቸው ወረዱ አሉ። ለምን ቢባል እዛ ላይ አውጡቶ ሲያስቀምጣቸው አንድ ብር ለእግዚአብሔር አላወጡ። አስራት አያውቁ። ሀብታም አደረጋቸው፣ ብዙ ብር ሰጣቸው፣ አከበራቸው፣ እግዚአብሔርን አላወቁትም። አስራት ማለት ዝክር መዘክር አይደለም። አስራት ማለት ቤተ ክርስቲያን ሄዳችሁ 10 ሳንቲም ሙዳየ መጻሕፍት መክተት አይደለም። ለገጠር ጧፍ ዕጣን ገዝቶ መስጠት፣ መጋረጃ መስጠት አይደለም። ይሄንን መስሏችሁ ከሆነ ተታላችኋል። ሰርቃችሁ ነው የገዛችሁት። በመጀመሪያ በዛ ገንዘብ ላይ እንዲያዙ ስልጣን የሰጠ እግዚአብሔር በቤተ ክርስቲያን በተሾሙ ካህናት ብቻ ነው። የአስራት ገንዘብ ጧፍ ገዝቼ መጋረጃ ገዝቼ አንዳንዶቹ ደግሞ ዓመት አጠራቅሜ የኦራኤልን ዝክር ዘክርበታለሁ ይላሉ። እንዴ ሰርቆ ዝክር? መጋረጃ ጧፍ ዝክር ከራሳችሁ ድርሻ ነው። የእግዚአብሔር ገንዘብ ቤተ ክርስቲያን ይሰበሰባል። ቤተ ክርስቲያኗ ለሶስት ታካፍላለች። አንደኛው ለቤተ ክርስቲያን፣ ሁለተኛው ለአረጋውያን፣ ሶስተኛ ለሕፃናት፣ ለድሃደግ ሕፃናት ትስጥ ይላል። መጀመሪያ እግዚአብሔርን መስረቅ ነው። ከዛ ቀጥሎ ማንኛውንም መስረቅ ኃጢአት ነው። ስድስተኛው በውሸት መመስከር፣ በዘመድ አዝማድ የተቆጠሩ ምስክሮች በሐሰት በውሸት ንጹህ ሰው አላስፈረዱበትም? አልታሰረም? ንጹህ ሰዎች አሁን ወይን ቤት የሉም ወይ? ንገሩ። ማን ያውቃል? እግዚአብሔር ያውቃል። በሐሰተኞች ምስክር፣ ሐሰተኛ ምስክር እግዚአብሔር ይጠላል። ሐሰተኛ ምስክር ባላችሁንም ቢሆን አትዋሹ፣ ሚስቶቻችሁንም አትዋሹ፣ ለልጆቻችሁም ውሸት አታስተምሩ። ይሄ እርግማን ነው። ስለዚህ ስድስተኛው ምንድን ነው ንገሩኝ? በሐሰት መመስከር። ሰባተኛውና የመጨረሻው ስድብ ነው ይላል። ደደብ፣ ደንቆሮ፣ ጨርቅ ለባሽ ብሎ የተሳደበ በገሃነም ይፈረድበታል ይላል። ደፋሮቹ እግዚአብሔርንም ይሳደባሉ። ልብ በሉ። ሰውን የሰደበ ኃጢአቱ ይሰረይለታል አለ። እግዚአብሔርን የሰደበ መንፈስ ቅዱስን የሰደበ ግን ኃጢአቱ አይሰረይለትም። የማቴዎስ ወንጌል ምዕራፍ 12 ላይ ተመልከቱ። ኢየሱስ ክርስቶስን ሰው ነው ፍጡር ነው ብለው ሰድበውታልና፣ አጋንንት አለብህ ብለው ሰድበውታልና፣ በአጋንንት አለቃ ለአጋንንት ያወጣል ብለው ሰድበውታልና። ባው ሰነፍ ሰው እግዚአብሔርን ይሳደባል። ፈርዖን እግዚአብሔር ሕዝቤን ልቀቅ ብሎሃል ሲለው ማን ነው እግዚአብሔር አለ። አያውቅም። በቃ ማን ነው እግዚአብሔር አለ። እኔን ማን ነው የሚያዘኛል? ዛሬም እግዚአብሔርን የማያውቁ እግዚአብሔርን የካዱ ብዙዎች አሉ። መጠንቀቅ ያስፈልጋል። ስድብ ሰውን መሳደብ ማንን መሳደብ ነው ንገሩኝ። አያችሁ፣ ቅዱስ ጳውሎስ እንዲህ አለ፣ ይህንን ሸክላ የሚነቅፈው ሰሪውን ይነቅፋል። ማን የሰራው ይህን ሸክላ? ማያፈርሰዋል? አዎ፣ ይህን ሸክላ የሚያፈርሰው እግዚአብሔር ነው። የሰራው እግዚአብሔር ነው። ሸክላውን ይሄ ጥቁር ነው፣ ይሄ ቀይ ነው፣ ይሄ አጭር ነው፣ ይሄ ረጅም ነው፣ ይሄ ጠማማ ነው፣ ይሄ ቀና ነው የምትሉ ሰዎች የእግዚአብሔርን ሸክላ ትነቅፋላችሁና ተጠንቀቁ። የመጨረሻ የጥቅስ ሕዝቤ ሆይ ና ወደ ቤትህ ግባ፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ነው። በመጨረሻው ቀን የሚያስጨንቅ ዘመን ይመጣል። በዚያን ጊዜ ሰዎች ራሳቸውን የሚወዱ ይሆናሉ። ገንዘብን የሚወዱ ከዳተኞች፣ ችኩሎች፣ የአምልኮት መልክ ያላቸው ኃይልን ግን ክደዋል። እርቅን አይሰሙም። ከዳተኞች ናቸው። ተሳዳቢዎች ናቸው። እርቅን አይሰሙም ይላል። እናት አባታቸውን አያከብሩም ይላል። እናት አባቱን የሚያርድ ልጅ መጣ። እናት አባት ልጆቻቸውን ማዘዝ አይችሉም እና ልጆች ለእናት አባታቸው መታዘዝ አይችሉም። በቃ ይኸው ነው፣ ክፉ ዘመን ነው። እራሳቸውን የሚወዱ ይሆናሉ። ትምክተኞች ናቸው። ተሳዳቢዎች ናቸው። እርቅን አይሰሙም። ሐሚተኞች ናቸው።
ከዳተኞች ችኩሎች ናቸው። እነዚህ ደግሞ አለ እነዚህ በቤት ሾልከው እየገቡ ኃጢአታቸው እንዳያሸክሙ ተጠንቀቃል። ወጣቶች እግዚአብሔር ያሳለፋችሁ ይሄን ዘመን ወጣቶች እድሜ የሚረዝመው እናት አባትን ቤተክርስቲያንን ስታከብር ብቻ ነው። ቤተክርስቲያንን ስትወዳት ብቻ ነው። እናት አባትን ብታከብር እድሜ በእምድር ላይ ይረዝማል ይላል። አሳው ከውሃው እስከወጣ ምን ይሆናል? እናንተም ከቤተክርስቲያን ከወጣችሁ ትሞታላችሁ። ግብረ ገብ ጠፍቶ ነው። ቤተክርስቲያንን አልሰማ ብለው ነው። አለመማር አለማደግ ይሄ ነው ችግሩ ወገኔ። አለመማር ይሄ ነው። ቤተክርስቲያን ደግሞ ይሄን ነው የምታስተምረው። ሰላም ነው የምታስተምረው። ሰላም ነው የምትሰብከው። በህይወት እንዲኖሩ ልጆቻችሁ እናቶቻችሁ አባቶቻችሁ እንዲያከብሩ በህይወት ማለት ሰላም ለኩልክሙ ነው የምትለው ቤተክርስቲያን። ኦዛን የሚባለው ሰው ወይፈኖቹና ጥጆቹ ሲፋንኑ ዳዊት ሲዘምር እንስሳት እንኳን የሚፋንኑለት ምንድን ነው አለና በትዕቢት እጁን ዘረጋ ጽላቱን ሊይዝ እጁ እንደደረቀች ደረቀ። አልተመለሰም በዛ ወድቆ ሞተ ነው የሚለው። ክብር ምስጋና ለመዳነ ቀሰፈው ነው የሚለው። ስለዚህ የተሳሳታችሁ ያላወቃችሁ ያልተማራችሁ ንስሐ ግቡ። ወደ ቤታችሁ ነው ግደላችሁ ነው ትታጠባላችሁ ትድናላችሁ። አዎ ትፈወሳላችሁ። ሶስተኛዋ ስጋዬን የበላ በሉ ደሜን የጠጣ የዘላለም ህይወት አለው። ምን አለው? ስጋውን እንብላ ደሙን እንጠጣ። ማሰሪያው ይህ ነው። የሽፍልጥ ማሰሪያው ልጥ። በቃ ትልቆችም ሆን ትንሾችም ሆን ሀብታሞችም ሆን ድሃም ሆን ስጋ ወደሙ በገንዘብ አይገዛም፣ በነፃ ይሰጣል። በልተን ጠጥተን መንግስቱን እንድንወርስ እግዚአብሔር ይርዳን። እግዚአብሔር ይርዳን። አመሰግናለሁ። እግዚአብሔር ይስጥልኝ። እንደምታውቁት ህንፃ ቤተ ክርስቲያናችን በ2008 መጋቢት 21 ቀን ህንፃው ተጀመረ። በመሐከሉም ውጣ ውረድ ነበር። በመጨረሻ በ2010 በሙሉ አቅም ወደ ስራ ገባን። ይሄ ህንፃ ቤተ ክርስቲያናችን በየትም ቦታ ሆነን እንድናየው ያስችለናል። ይህም ታላቅ ነው። ስለዚህ እንኳን ደስ አላችሁ። አሁን የደረስንበት ደረጃ ከወለል በታች ያሉትን ሁለት ወለሎች አጠናቀናል። አሁን የመጨረሻው ወለል ላይ ነን። የመጨረሻው ወለል ማለት ከዚህ ከመንገዱ ትይዩ የሚሆነው እኛ ቆመን የምናስቀድስበት ማለት ነው። ይሄን ለመስራት የተወሰኑ ብረቶች ቀርበዋል። የተወሰኑ ብረቶች ይቀራሉ። አሁን መጀመሪያ ኮለኑ ይቆማል። ይሄ ኮለን በ10ና በ8 ቤርጋ ብረት አይደለም የሚሰራው። በሙሉ ኮሎኖቹ ባለ 20ና ባለ 24 ውፍረት ጥንካሬ ያላቸው ብረቶች ናቸው ኮሎኑ የሚይዙት። ዙሪያውን ደግሞ ሽሮል ይሰራል። ሽሮሉ በሙሉ በ14 ብረት ነው የሚሰራው። ለማገር የሚሆኑ ብረቶችም እንደዚሁ ያስፈልጋሉ። አሁን ለግንባታው የሚያስፈልገን የብረት መጠን ባለ 10 100 ባለ 12 300 ባለ 14 450 ባለ 20 300 እና ባለ 24 24 ናቸው። የህንፃ ቤተ ክርስቲያናችን ስራ በዚህ ፍጥነት ይቀጥላል። የእናንተ ማስተዋጽኦ አይቀዝቅዝብን። እግዚአብሔር የጀመርነውን ፈጽመን በአዲሱ ህንፃ ቤተ ክርስቲያናችን እኛ ቆርበን ልጆቻችንን አቁርበን ልጆቻችንን ድረን በረከት የምናገኝበትን ጊዜ አጭር ያድርግልን። እግዚአብሔር ይስጥልን፣ ይቆየን። ሁላችንንም በቸርነቱ ይጠብቀን። የቅዱስ ዑራኤልን ህንፃ ቤተ ክርስቲያን ጀምረነዋን። እግዚአብሔር ክብር ምስጋና ይግባውና ግማሹን ስራ ልበለው በመድፈር እዚህ አድርሶናን። እግዚአብሔር ደግሞ ፍጻሜውን ያሳምርልን። የሰላም አምላክ ሰላሙን በረከቱን ያድለን፣ ከክፉ ነገር ይሰውረን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን አምላክ ክብር ምስጋና ይግባው። ሁላችንንም ለጸሎት እንነሳ። አባታችን ሆይ የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14